ይህንን የህገ መንግስት ሲሪየስ ስንጀምር ለተከታታይ ሳምንታት በኢትዮጵያ ውስጥ ያለው ህገ መንግስት እንዴት ነው መታየት ያለበት የሚለውን ነገር በትክክል መረዳት አለብን። ዋናው ሀሳብ ደግሞ በአንቀጾች ላይ የሚደረግ ውይይት በሁለተኛ ደረጃ ነው መታየት ያለበት። ከዛ በፊት በይዘት መታየት አለበት። ይዘቱ ምን እንደሆነ በትክክል ካልተረዳን እሱን ተከትለው በመጡ አንቀጾች ላይ በሚደረግ ውይይት መሰረታዊ የሆነ ግንዛቤ ሊኖረን አይችልም ብለን የይዘቱ ችግር ምንድን ነው በሚል ነበር የጀመርነው። እና ሰመራይዝ ለማድረግ ባጭሩ የህገ መንግስቱ የይዘት ችግር የኢትዮጵያ ባለቤትነት፣ ኢትዮጵያ የማናት የሚለውን ጥያቄ አንስተን ኢትዮጵያ የእያንዳንዱ ዜጎች ኢትዮጵያኖች ወይም እያንዳንዱ ኢትዮጵያዊ ዜጋ የኢትዮጵያ ባለቤት ሳይሆን ብሔር ብሔረሰቦችና ህዝቦች የሚባሉ ቡድኖች ባለቤት እንደሆኑ ነው፣ አዲስ ባለቤት እንደተፈጠረላት። እነዚህ ደግሞ አዲስ ባለቤቶች በ91 መጥተው በስምምነት አዲስ ሀገር እንደፈጠሩ፣ ይሄ ደግሞ የፈጠሩት አዲስ ሀገር በስምምነት እንደ አክሲዮን ማህበር የፈጠሩት ስለሆነ ስምምነቱ ካልተስማማቸው ወይም በስምምነቱ መዝለቅ ካልፈለጉ ወጥተው መሄድ እንደሚችሉ አንቀጽ 39 ላይ ያለው መሬት የመንግስት የሆነበት ምክንያት ወይም ብሔር ብሔረሰቦችና ህዝቦች የሚለው ግለሰቦች መሬት ኦን መሬት ማድረግ የማይችሉበት ምክንያት፣ የፌዴሬሽን ምክር ቤት ይህ እነዚህ የሀገር ፈጠር ወይም የሀገር ባለቤት የሚባሉት ቡድኖች የሚቀመጡበት ቦርድ ወይም የአክሲዮን ቦርዱ የሚቀመጥበት የፌዴሬሽን ምክር ቤት መሆኑ እና የፌዴሬሽን ምክር ቤት ደግሞ ከዓለም በተለየ ሁኔታ የህገ መንግስት መተርጎም ስልጣን የተሰጠበትን እንዲሁም ከግለሰብ መብት ይልቅ የቡድን መብት የበላይ የሆነበትን አይተን ያቆም ነው። እነዚህ የይዘቱ ችግሮች ናቸው እና ይዘቱ የኢትዮጵያን ሉዓላዊ ስልጣን ባለቤትነት ከእያንዳንዱ ኢትዮጵያዊ ነጥቆ ለእነዚህ ብሔር ብሔረሰቦችና ህዝቦች ለሚባሉ ቡድኖች በመስጠት ነው ብለን ነበር ያቆም ነው። ዛሬ ከዛ ነው የምንቀጥለው። ስለዚህ ይሄ የይዘቱ ችግር ከሆነ ይዘቱ አንድ ሉዓላዊ የነበረን ሀገር ከአንድ አህዳዊ አስተዳደር ወደ ኤትኒክ ፌዴሬሽን አስተዳደር የመቀየር ብቻ ሳይሆን ልክ ራሳቸውን ሲያስተዳድሩ የነበሩ 9 ሀገሮች የተለያዩ ሀገሮች በስምምነት አንድ ሀገር ለመፍጠር አይነት የመጡበት ሁኔታ ነው። ይሄ ደግሞ ጸረ ኢትዮጵያ የሆነ አስተሳሰብ ነው ብለን ነው ያቆምነው። ጸረ ኢትዮጵያ ነው ስንል እንዴት፣ ለምን ጸረ ኢትዮጵያ የሆነበት ምክንያት ምንድን ነው የሚለውን ዛሬ እናያለን። የይዘቱ ችግር ምንድን ነው ብለን ጀምረናል። ዛሬ ደግሞ የይዘቱ የችግሩ ምንጭ ከየት ነው የሚለውን ነው። ስለዚህ የችግሩ ምንጭ የሚመጣው ይሄ ጸረ ኢትዮጵያ የሚለውን በትክክል ለማስረጽ እና ለማስቀመጥ የይዘቱ ችግር ምንድን ነው የሚለውን ነው የምናየው። ምንጩ ከየት መጣ? ለዚህ እንዲረዳን አንድ 3 ፔጅ ማንብላችሁ መጽሐፍ አለ ፋውንዴሽኑን ለማስቀመጥ እና ወደዛ ነው የሚሄደው መጽሐፉ። ሉዓላዊነትና ዲሞክራሲ በኢትዮጵያ ይላል። በገብሩ አስራት የተጻፈ ነው። 2006 ላይ ነው የታተመው። ገብሩ አስራት የቲፒኤልኤፍ ሴንትራል ኮሚቴ አባል እና ሲኒየር ሊደርሺፕ የነበረ ነው። ከ68 ጀምሮ አብሯቸው የነበረ ሰው ነው። መንግስት ሲመሰርቱም የትግራይ ክልል አስተዳዳሪ ሆኖ የነበረ ነው። ማዕከላዊ ኮሚቴ አባል ነው። ሴንትራል ኮሚቴም አባል የነበረ ሰው ነው። ስለዚህ እሱ መጽሐፍ ላይ ገጽ 179 ጀምሮ እስከ 183 ያለውን 3 ፔጅ አነብላችኋል። እንዲህ ይላል። ደርግ መውደቁን እርግጠኛ በሆነበት በ1983 ዓ.ም ኢትዮጵያ ውስጥ ደርግን ማን ሊተካው ይችላል የሚለው ጥያቄ እጅግ አሳሳቢ ሆኖ ነበር። ጉዳዩ እጅግ ያሳሰባቸው በአሜሪካ የሚመራው የምዕራቡ ዓለምና የኤርትራው ሻቢያ ነበሩ። ምዕራባውያን በኢትዮጵያ ውስጥ ብጥብጥ ከቀጠለ የአካባቢው ጸጥታ ሊታወክና ከቁጥጥር ውጭ ሊሆን ይችላል የሚል ስጋት ነበራቸው። ሻቢያዎችም ቢያንስ ያነሱትን የነጻነት ጥያቄ አስተናግዶ ኢትዮጵያ ውስጥ የተረጋጋ ሁኔታ የሚያሰፍን ኃይል ስልጣኑን እንዲቆጣጠር ይፈልጉ ነበር። ከዚህ የተነሳም አሜሪካኖችና ሻቢያዎች አጀንዳዎቻቸውን ለማሳካት ትጥቅ ያነገቡትንም ይሁን የፖለቲካ ትግል የሚያካሂዱን ድርጅቶች አሰባስበው በኢትዮጵያ የሽግግር መንግስት የሚመሰረትበትን ሁኔታ ማመቻቸት ጀምረው ነበር። ለዚህ የሽግግር መንግስት ምስረታ አስኳል ተብሎ በውጭ ዲፕሎማቶችም በሻቢያም ተስፋ የተጣለበት ህወሓትና ህወሓት የሚመራው የኢህአዴግ ግንባር ነበር። ህወሓት ኢህአዴግ ለብቻው አስተማማኝ መሰረት ያለው የሽግግር መንግስት ሊያቋቁም እንደማይችል ተገንዝበው ሌሎችን ለማግባባት ሰፊ እንቅስቃሴ ያካሂዱ ነበር። በኢትዮጵያ በሚመሰረተው የሽግግር መንግስት ከፍተኛ ሚና ይጫወታሉ ብለው ከታሰቡት ድርጅቶች አንዱ ኦነግ ነበር።
ኦነግ በኦሮሞ ህዝብ ዘንድ ከኦህዴድ የተሻለ ተቀባይነት ነበረውና የኦሮሞን ጥቅም ያስጠብቃል ተብሎ የሚታመን ስለነበር ተሳትፎ የሽግግር መንግስቱን ተቀባይነት እንደሚያሰፋው ግልጽ ነበር። ሆኖም ኦነግ በዚህ የሽግግር መንግስት በልበ ሙሉነት እንዳይሳተፍ የሚያደርጉት ነገሮች ነበሩ። ከነዚህ ችግሮች አንዱ ኦነግ የኦሮሞን ህዝብ ወክላለሁ ብሎ እየተንቀሳቀሰ የህወሓት ዲሞክራሲያዊና ስትራቴጂካዊ ወዳጅ የተባለውን ኦህዴድን በህወሓት ኦነግን ለማጥፋት እንደተቋቋመ ድርጅት ማየቱ ነበር። እንደውም በኦነግ አገላለጽ ኦህዴድ የአቢሲኒያ ሸር አስፈጻሚ ድርጅት እየተባለ ኦነግና ህወሓት በጥርጣሬ ይተያዩ ነበር። በዚህ ሁኔታ ብቻውን ከኦነግ ጋር ስምምነት ላይ ለመድረስ ስላልቻለ ሻቢያዎች የሽምግልና ሚና ሊጫወቱ ችለዋል። የኦነግ ጥያቄ ሻቢያ ከሚያነሳው የቅኝ ግዛት ጥያቄና የነጻነት ጥያቄ ጋር ተመሳሳይነት ስለነበረው ጥያቄውን ከማይቀበለው ከህወሓት ይልቅ ከሻቢያ ጋር የተሻለ ቅርበት ነበር። ሻቢያም በዚህ ተጠቅሞ ኦነግን አለሳልሶ በሽግግር መንግስቱ እንዲሳተፍና ከህወሓት ጋር እንዲስማማ አግባባው። ሻቢያ ይህንን የማግባባት ስራ በትጋት እየሰራ የነበረው ሁለቱ የኤርትራን የነጻነት ጥያቄ ያለማቅማማት ይቀበሉ የነበሩትን ድርጅቶች ተጽዕኖ ፈጣሪ የሆኑበትን የሽግግር መንግስት እንዲፈጠርና በኤርትራ የነጻነት ጥያቄ ላይ ምንም አይነት እንቅፋት እንዳያጋጥም ነበር። ይህንን አስመልክቶ የኤርትራው ፕሮፌሰር በረከት ሀብተስላሴ የሚከተለውን ይላል። በኮቴሽን ከደርግ ውድቀት በኋላ የሚኖረውን የስልጣን ክፍፍል በተመለከተ በኢህአዴግና በኦሮሞ ነጻ አውጪ ግንባር ኦነግ መካከል የተወሰኑ ያልተቋጩ ልዩነቶችና ውጥረቶች ተከስተው ነበር። እነዚህን ልዩነቶች ለማስወገድ በማስታረቅ ረገድ የህዝባዊ አርነት ግንባር የሻቢያ አመራር ረድቷል። ሻቢያ በኢትዮጵያ የሚመሰረተው መንግስት ጥያቄውን ባያስተናግድ ሊደርስ የሚችለውን ችግር ከኢትዮጵያኖቹ ድርጅቶች ቀድሞ ተገንዝቦ ስለነበር ኦነግና ህወሓት የተስማሙበትን ሰነድ በማርቀቅ አዳምጡ፣ ኦነግና ህወሓት የተስማሙበትን ሰነድ በማርቀቅ ረገድ አሉን የሚሏቸውን የህግ ባለሙያዎች ማለትም አማረ ተክለንና ፕሮፌሰር በረከት ሀብተ ስላሴን አሰማርተው ኢሳያስ አፈወርቄ፣ መለስ ዜናዊ፣ ሌንጮ ለታ ሰናፈ ተገኝተው በሽግግሩ ቻርተር አንቀጾች ላይ እንዲነጋገሩ አድርገዋል። ይህንን አስመልክቶ በረከት የሚከተለውን ይላል። በእርግጥ ከኮንፈረንሱ በፊት በአዲሶቹ የኤርትራና የኢትዮጵያ መንግስታት መካከል ትብብር እንደሚኖር የሚያመላክቱ ከፍተኛ ክስተቶች ነበሩ። ከነዚህ መካከል የመጀመሪያውም የሻቢያ የኢህአዴግና የኦነግ ከፍተኛ አመራር አባላት የተገኙበት ትንሽ ስብሰባ ነበረ። ሻቢያን በመወከል ኢሳያስ አፈወርቂና ሁለት የፖሊት ቢሮ አባላት ማለትም አሊ ሰይድና ስብሐት ኤፍሬም እንዲሁም እኔ ራሴ ፕሮፌሰር በረከትና አማረ ተክሌ በአማካሪነት ተገኝተን ነበር። ኢህአዴግን በመወከል መለስ ዜናዊ ሲገኝ ከአዲስ አበባ በመኪና የተጓዘው ከግል ጠባቂዎቹና ከሹፌሮቹ ጋር ነበር። ኦነግን በመወከል ደግሞ የድርጅቱ ምክትል ሊቀመንበር የሆነው ሌንጮ ለታ ነበር። ሌንጮንና መለስን እንደ አውሮፓውያን አቆጣጠር በ1980ዎቹ በአሜሪካ ዋሽንግተን ዲሲ ላይ አግኝቻቸው ነበር። የኦነግና የህወሓት ኢህአዴግ ተወካዮች ሰነዱን ካዩ በኋላ ስምምነት ላይ ደርሰው ህወሓት ኢህአዴግና ኦነግ የሽግግር መንግስቱ ባቋቋመው ኮንፈረንስ ላይ በጋራ ተሳትፈዋል። በዚህ ኮንፈረንስ የጸደቀው ሰነድ እምብርት የብሔር ብሔረሰቦችን መብት እስከ ነጻነት መከበር የሚለው ሲሆን በአንቀጽ ሁለት አመራሃ ላይ የሚከተለው ቀርቧል። የሚመለከተው ብሔር ብሔረሰብና ህዝብ ከላይ የተጠቀሱት መብቶች ታገዱ፣ ተረገጡ ወይም ተሸራረፉ ብሎ ባመነበት ጊዜ የራስን እድል በራስ መወሰን እስከ ነጻነት ድረስ መብቱን ተግባራዊ የማድረግ መብት እንዳለው ይገልጻል። ይህ አንቀጽ ለኦነግም ሆነ ለኢህአዴግ የተመቸ ነበር። ሻቢያም ለይስሙላ የመገንጠል መብትን መቀበል አገር በታይ ነው ቢልም በመጨረሻ አንቀጽ ሁለት አመራሃን የመገንጠል ዓላማ አንጻር እጅግ ጠቃሚ ሆኖ ስላገኘው ያለምንም ማቅማማት ተቀብሎታል። ኦነግና ህወሓት ኢህአዴግ የተስማሙበት ይህ ሰነድ በኢትዮጵያ በሚመሰረተው የሽግግር መንግስት ላይ ከፍተኛ ተጽዕኖ አሳድሯል። አንቀጹ የፈጠረው ተጽዕኖ እንዳለ ሆኖ ያለምንም ቅድመ ሁኔታ የተቀበል ነው የኤርትራ ነጻነትም እጅግ ውስብስብ በነበረው የኢትዮጵያ ፖለቲካ ያስከተለው አሉታዊ ተጽዕኖ ቀላል አልነበረም። መዘዙም እስካሁን እንደቀጠለ ነው ይልና ፎቶግራፍ ፔጅ 181 ላይ መለስና ሌንጮ በረንዳ ላይ ቆመው ወረቀት ሲፈርሙ አለ። ከስር መለስና ሌንጮ የሽግግር ቻርተሩን ረቂቅ ሲፈርሙ፣
ኤርትራ ሰናአፌ ከተማ 1983 ዓመተ ምህረት ብሎ አስቀምጦታል። በህወሓት ኢህአዴግና በእውነት ተቀባይነት ያገኘው ይኸው ሰነድ በኢትዮጵያ የፖለቲካ እድገት ከፍተኛ ሚና የሚጫወቱትን ለወደፊቱም ሊጫወቱ ይችሉ የነበሩትን ህብረ ብሔራዊ ፓርቲዎች ማለትም ኢህአፓንና መኢሶንን ከጨዋታ ውጭ አድርጓቸው ነበር። በእርግጥ ኢህአፓንና መኢሶን በወቅቱ ከወታደራዊ ኃይልና ድርጅታዊ አቅም አንጻር ደካሞች እንደነበሩ የማይካድ ነው። ሆኖም እነዚህ ድርጅቶች ኢትዮጵያ ውስጥ የሚወክሉት የፖለቲካ አስተሳሰብና ህብረተሰብ ክፍል ነበር። አስተሳሰባቸው በህዝብ ውሳኔ መሸነፍ ውስጥ ካልተረጋገጠ ድረስ ትምክተኞችና ጸረ ሰላም ኃይሎች ናቸው በሚል ከሚቋቋመው የሽግግር መንግስት እንዲገለሉ መደረጉ ተገቢ አልነበረም። በአንጻሩ ሰነዱን ይደግፋሉ የተባሉ ብሔር ተኮርና ህብረ ብሔር ድርጅቶች ከያሉበት እየተፈለጉ እንዲሰባሰቡ ተደርጎ በደርግ ውድቀት ማግስት በተጠራው የሰላም ኮንፈረንስ እንዲሳተፉ ተደርጓል። የኦነግ፣ የመስኦነግ፣ የኦነግ፣ የበሂነን፣ የዳህነን፣ የሲያን፣ የወላይታ ህዝብ ዲሞክራሲያዊ ግንባር ወዘተ ይህንን ሰነድ ለማጽደቅ የተስማሙ ብሔር ተኮር ድርጅቶች ነበሩ። ድሄሃ፣ ኤዴቅ፣ የኢትዮጵያ ብሔራዊ ዲሞክራሲያዊ ድርጅት ወዘተ ሰነዱን ለመፈረም የተስማሙ ህብረ ብሔር ድርጅቶች ነበሩ። ኢትዮጵያ ውስጥ የሽግግር መንግስት ለማቋቋም የሚያስችለውን ኮንፈረንስ ለመጥራት በተደረገው ዝግጅት ሻቢያ በታዛቢነት እንጂ በተሳታፊነት እንዲገኝ አልታሰበም ነበር። ይህ የሆነበት ምክንያት በረቂቁ ሰነድ እንደተገለጸው ቀድሞ የኢትዮጵያ ቅኝ ግዛት የነበረችው ኤርትራ የራሷን ነፃ መንግስት እንድትመሰርት ስለተፈቀደላት ነው። እንግዲህ ሰናፌ፣ ሌንጮና መለስ የፈረሙት ሰነድ ላይ በኢሳያስ አጋፋሪነት እና ረቂቁን የኤርትራ ሎየሮች ባዩላቸው እና ባሳመኗቸው መሰረት ኦልሬዲ ሻቢያ ኤርትራ እንድትገነጠል ወስነዋል። ገና ኤርትራ ነፃ ሀገር ትሁን ወይስ የኢትዮጵያ አካል የሚለውን ጥያቄ የኢትዮጵያ ሕዝብ ሳይነጋገርበት ሳይመክርበት ድርጅቶቹ አቋም ወስደው የመገንጠሉን ጥያቄ ተግባራዊ ማድረግ ጀምረው ሻቢያ ኤርትራ ውስጥ ጊዜያዊ መንግስት አቋቋመ። ይህ የኤርትራ ነፃነት ይገባታል የሚለው አቋማችን ከታሪክ ከህግና ከፖለቲካል ኢኮኖሚ አንጻር በሚገባ የተጠና የኢትዮጵያ ህዝብም ያመነበት እንዳልነበረ በምዕራፍ ሁለት ለማሳየት ሞክሬያለሁ። ያም ሆነ ይህ በኤርትራ ጊዜያዊ መንግስት መመስረቱ የኤርትራን ወታደራዊ ኃይል ሚዛንና የህወሓት ኢህአዴግ ፖለቲካን ይሁንታ መሰረት ያደረገ እንጂ ሌላ ህጋዊ ወይም ታሪካዊ መሰረት አልነበረውም። ኢህአዴግ ነሐሴ 1983 ዓ.ም ላይ ለካድሬዎቹ ባሰራጨው ጥብቅ ሚስጥር በሚለው ሰነድ የኤርትራ ጉዳይ እጅግ አወሳጋቢና አስቸጋሪ ሊሆን እንደሚችል ከወዲሁ ገምቶ እንደነበር ለማየት ይቻላል። ህወሓት አቋሙን አንቀበልም የሚሉ በርካታ ወገኖች ሊኖሩ እንደሚችሉ በመገመት ኤርትራውያን በጉልበታቸው ነፃ እንደወጡና ኢህአዴግ በጉዳዩ ምንም ሚና እንዳልነበረው በሚከተለው አግባብ ለማሳመን ሞክሯል። በኮቴሽን የኤርትራ ህዝብ ለ30 ዓመት ባካሄደው ከባድ ወደር የሌለው መስዋዕትነትና ትግል ደርግን ከመላ ኤርትራ ሊጠራርግ ችሏል። አቤት በማለትና በሰላም ጠይቆ ሊያረጋግጠው ያልቻለውን መብት በትግልና በብርቱ ክንዱ ሊያረጋግጠው ችሏል። ኤርትራ ውስጥ ደርግ ላይ ለተገኘው ድል ወሳኙ ዋናው ባለቤት የኤርትራ ህዝብና ትግሉ ነው። ማንም ኃይል በመጽዋት ስለሰጠው ሳይሆን የራሱንና የልጆቹን ደም በመገበር በጉልበቱና በጠመንጃው ያገኘው መብት ነው። ኤርትራ ውስጥ ለተገኘው ድል ወሳኙ ኢህአዴግ አይደለም ይላል በኮቴሽን። ይህን ያሰራጩት ዶክመንት ምን ይላል? ለተሟላ አብዮታዊ ዲሞክራሲ ድል አሁንም የማይነቀነቅና የጸና ህዝባዊነት በሚል ጥብቅ ሚስጥር ብለው ለካድሬዎች ያሰራጩት። ይሄ እንግዲህ ፕሮፓጋንዳው ነው። በቀደም ደብረጽዮንም ደግሞታል። ይሄን ልብ በሉ። ሰነዱን ሄደው የፈረሙትና ኤርትራን መገንጠል የወሰኑት ሰናፌ ሆነው ነው። ግን ለህዝብ ደግሞ እኛ ምንም ውስጥ የለንበትም ብለው ሊያጭበረብሩን ይሞክራሉ። ይቀጥላል። በኢትዮጵያ ኤርትራን ያላካተተ የሽግግር መንግስት የተመሰረተው ሰኔ 1983 ዓ.ም በተደረገው በርካታ ድርጅቶችና የተወሰኑ ግለሰቦች በተገኙበት የሰላም ኮንፈረንስ ሲሆን በኮንፈረንሱ የሻቢያው ሊቀመንበር ኢሳያስ አፈወርቅ የሚመራው ልዑካን ቡድን በታዛቢነት ተገኝቶ ነበር። በዚህ ኮንፈረንስ የተሳተፉት ዋናዎቹ ተዋንያን የኢህአዴግ አባል ድርጅቶችና ኦነግ ቢሆኑም ሌሎችም በነበራቸው ወታደራዊ ወይም ፖለቲካዊ ኃይል ሚና መስፈርት እንዲሳተፉ ተደርጓል። ከፍተኛው ውክልና ለኢህአዴግ ሲሰጥ እያንዳንዱ የግንባሩ አባል 10-10 ድምፅ ወስዶ ኢህአዴግ በአጠቃላይ 30 ድምፅ ይዞ ነበር። ቀጥሎም ኦነግ ከፍተኛ ድምፅ ሲወስድ 12 ድምፅ በመያዝ በጉባኤው ተሳትፏል። ሌሎች የተሰጠው ድምፅ ከአንድና ከሁለት የማይበልጥ ሲሆን ይህም አስቀድሞ የተወሰነው በዝግጅቱ ሂደት የላከ ተጽዕኖ እንዲኖራቸው ኢህአዴግና ኦነግ ስምምነት ስለነበረ ነው።
ልብ በሉ በሰላም ኮንፈረንስ ላይ ወክልና ቲፒኤልኤፍ ኦጉዲድ እና ባዲን 10 ወስደው 30 መቀመጫ ይዘው ገብቷል 12ቱን ለኦኤልኤፍ ሰጥተውታል ኦኤልኤፍ እና ኦጉዲድ ያሳሰብ ልዩነት የላቸውም ኦኤልኤፍ 22 ድምጽ ይዞ ነው የገባው የሰላም ኮንፈረንስ መቀመጫው ላይ ነው ግን እንዲሆንላችሁ ማለት በሰኔ 1983 ዓ.ም በተካሄደው ኮንፈረንስ በድርጅት ደረጃ እጅግ አስገራሚ አቋም ይዘው ልዩነታቸውን ያወጁት ሱልጣን አሪ ሚራ ነበሩ። ሱልጣን አሪ ሚራ የኤርትራ ጉዳይ ተነስቶ ውይይት በተካሄደበት ወቅት ድርጅታቸው አፋር በሁለት ሶስት አገሮች ተበታትነው ይኑር የሚል አቋም እንደሌለውና በኢትዮጵያና በኤርትራ ያለው አፋር አንድ መሆኑን ይህንንም አንድነታቸው እሳቸው ስለፈለጉት የተፈጠረ ሳይሆን በታሪክ ሲወርድ ሲዋረድ የመጣ እንደሆነ ገልጸው ኤርትራንና ኢትዮጵያን የሚመለከተውን እውነታውን አሳዩ። በሰኔው ኮንፈረንስ ላይ ሌላኛው አሳዛኝ ክስተት የሴቶች ተሳትፎ እጅግ ደካማ መሆኑ ነበር። ከቁጥራቸው አንጻር የህብረተሰቡ ግማሽ ናቸው እየተባለ የሚዘመርላቸው ሴቶች በዚህ ኮንፈረንስ በሚፈለገው ደረጃ አልተሳተፉም። በተለይ ኮንፈረንሱን ካነሳነ የሰላም አጀንዳ አንጻር በቂ የሴቶች ተሳትፎ መኖር ነበረበት። ለይስሙላ አንዲት ላባደር ሴት ተሳታፊ እንድትሆን ቢደረግም ይህ በቂ አልነበረም። በዚህ ጉዳይ ይበልጥ ተወቃሽ የምንሆነው የኢህአዴግ አመራሮች ነን። ሴቶች በትጥቅ ትግሉ የነበራቸውን ከፍተኛ ተሳትፎ ስናደንቅ ኖረን በዚህ ወሳኝ ጉባኤ ሌላው ቀርቶ አንዲት ታጋይ ሴት እንኳ እንድትሳተፍ አለማድረጋችን የአስተሳሰብ ችግራችንን ያንጸባርቅ ነበር። የሽግግር መንግስቱን ለማቋቋም በተጠራው ኮንፈረንስ ከፖለቲካ ድርጅቶች ሌላ ጥቂት የማህበራትና የተቋማት ተወካዮችም ተገኝተው ነበር። ከዚህ መካከል አዲስ አበባ ዩኒቨርሲቲን ወክለው የተገኙት ፕሮፌሰር አስራት ወልደየስ ሲሆኑ የሰራተኛውን ማህበር ከወከሉት አንዱ ደግሞ አቶ ተስፋዬ ገብረ ኢየሱስ ነበሩ። ፕሮፌሰር አስራት በኮንፈረንሱ ኤርትራ በሁለት ዓመት በጊዜያዊ መንግስትነት ቆይታ ከዚህ በኋላ በሚደረግ ህዝበ ውሳኔ እድሏን ይወሰን መባሉን የኢትዮጵያን ጥቅም የሚጎዳና አግባብ የሌለው ነው ብለው ተቃውሟቸውን አሰምተዋል። ፕሮፌሰር አስራት ኢትዮጵያ የማትከፋፈል አንድ ሀገር በመሆኗ ኤርትራን እንደ ቅኝ ግዛት ተቀብሎ ነፃነቷን ትቀዳጅ የሚለው ሀሳብ አጥብቀው እንደሚቃወሙ ይፋ ያደረጉ ብቸኛ የኮንፈረንሱ ተሳታፊ ነበሩ። ሌላው በዚህ ጉባኤ የተሳተፉት አቶ ተስፋዬ ገብረ ኢየሱስ ኢትዮጵያዊ ዜጋ ናቸው ተብለው በኮንፈረንሱ ቢሳተፉም በምንም መመዘኛ ወደ ጉባኤው እንደተወከሉ ግልጽ አልነበረም። ያም ሆነ ይህ በኤርትራ ጥያቄ ላይ የጉዳዩ አቀንቃኞች ከነበረው ጋር አብረው ድምፅ ሰጥተዋል። ኋላ ላይ ግልጽ እንደሆነው ግን አቶ ተስፋዬ ከኢትዮጵያዊነታቸው ይልቅ ወደ ኤርትራዊነታቸው የሚያደሉ ነበሩ። ይህ ማንነታቸው ግልጽ የሆነው ኤርትራ ነፃነቷን ካወጀች በኋላ ኤርትራዊ ዜግነታቸውን አውጀው እስካሁን በስፖርቱ መልክ ወደሚያገለግሉበት አገራቸው እዚያው ሄደው መኖራቸው ነው ይለናል። ልብ በል እንግዲህ አሁን እዚህ ጋር ገብሩ የነገረን አንዳንድ ነገሮች አሉ አይደለም? እንመልከታቸው። መጀመሪያ ሻቢያና አሜሪካ ከደርግ በኋላ ኢትዮጵያ ውስጥ ምን አይነት መንግስት መመስረት አለ የሚለውን ሐሳብ አንስተው አሜሪካ የሚመራው የምዕራቡ ቡድን ነው የሚለው ቱ ቢ ኤግዛክት አማራጭ እያፈላለጉ ነበር ኢንትረስታቸውን ለማራመድ። ከሻቢያ አንጻር ሻቢያ ኤርትራ ኢትዮጵያ ቅኝ ግዛት ናትና መገንጠል አለባት የሚለውን አመለካከት የሚቀበል፣ ከምዕራቡ አንጻር ደግሞ የእነሱ ተገዢ የሆነ ሎሌ መንግስት የእነሱን ኢንትረስት የሚያስጠብቅ ይፈልጉ ነበር። ለዚህ አማራጭም ሆኖ የተገኘውና የተመረጠው ቲፒኤልኤፍ ነው። ኢፒአርዲኤፍ ቲፒኤልኤፍ ግን ቲፒኤልኤፍ ብቻውን ሀገር ማስተዳደር ይቻላል ብለው ስላላመኑ ኦኤልኤፍንም እንዲገባ ሞከሩ እዚህ ውስጥ ነው የሚሉ። ስለዚህ ቲፒኤልኤፍ እና ኦኤልኤፍ በሽግግር መንግስቱ ወቅት ከደርግ በኋላ ኢትዮጵያ ውስጥ እነሱ የሚያራምዱትን ፖለቲካ የበላይ አድርጎ እንዲሄድ የተፈለገው በኤርትራ በኩል ኦኤልኤፍም ቲፒኤልኤፍም የኤርትራን ቅኝ ግዛት የሚቀበሉና ኤርትራ መገንጠል አለባት ብለው የሚያምኑ ቡድኖች ስለሆኑ፣ በምዕራባውያኖች ደግሞ ተላላኪና የኢትዮጵያን ስቴት ጋር ችግር ያለባቸው ድርጅቶች ስለሆኑ የእነሱን ኢንትረስት በቀላሉ ማስፈጸም ይቻላል ተብሎ ስለተገመተ ወደፊት ያመጧቸው ድርጅቶች እነዚህን ነው። ኦኤልኤፍ እና ቲፒኤልኤፍ ግን መስማማት አልቻሉም። ምክንያቱም ቲፒኤልኤፍ ኢፒአርዲኤፍ የሚል ድርጅት ምርኮኞች ውስጥ ፈልፍሎ ኦፒዲዮን መስረቷል። ለዚህ ኦፒዲዮ ስላለ ኦኤልኤፍ ኦፒዲዮን በጥርጣሬ የሚያየው ድርጅት ስለነበር እዚህ ላይ ስምምነት አልነበራቸው። ይህን ስምምነት ለማጥበብ ደግሞ እሌንጮ የሚያምነው ሻቢያን ስለነበር ኤርትራን ስለነበር ከበረከት ሀብተስላሴም ጋር ጥሩ ግንኙነት ስለነበራቸው
ኦኤልኤፍን ጠርተው በሻቢያ አርቃቂነትና አስማሚነት ቲፒኤልኤፍና ኦኤልኤፍ አብረው እንዲሰሩ በሽግግሩ ጉዳይ ሻቢያ ትልቁን ቦታ ይዞ ይህንን የኤርትራን የቅኝ ግዛት የሚቀበሉ ድርጅቶች ስለሆኑ ሰናፌ ላይ ከቻርተሩ በፊት ባለ ሰነድ ላይ ሶስቱ ኢሳያስ፣ መለስና ሌንጮ ስምምነት አድርገው ተፈራርመዋል። ይህን የተፈራረሙበትን ሰነድ ፔጅ 181 ላይ እስከ ፎቶግራፉ ገብሩ አስራት አስቀምጦልናል። የሰነዱ እምብርት ደግሞ የተባለው አንቀጽ ሁለት አመሯ ላይ አይደለም። ይሄ ምንድን ነው የሚያሳየው? አንደኛ የተሰባሰቡት በሙሉ ይህንን ሰነድ ለማጽደቅ ኤትኒክ ፓርቲዎች እንደሆኑ በሽግግር ጊዜው ነው። ግን አንቀጽ ሁለት አመሯ የሚለው ምንድን ነው? ኢትዮጵያ የብሔር ብሔረሰቦች ሀገር ናትና የመገንጠል መብትን የመገንጠል መብት ማንኛውም ብሔር ብሔረሰብ ህዝብ በፈለገው ጊዜ አልተመቸኝም ብሎ ሲያስብ ተገንጥሎ መሄድ ይችላል የሚለው ዋናው የቲፒኤልኤፍ ፍሳቤን በዚህ ላይ ስምምነት ላይ ደርሰው ፈርመዋል ነው የሚለው። ከዛ በኋላ ይህንን ወደ ሽግግር መንግስቱ ሲያመጡ ኤትኒክ ፓርቲዎቹና የነበሩት ፓርቲዎችን በሙሉ ሰብስበው ይህንን ቻርተር ይህንን ህሳቤ የሚቀበሉትን በሙሉ ወደ ኮንፈረንሱ አመጡ ነው። ስለዚህ ኤርትራ እንድትገነጠል የተስማሙበት ሰነድ ይሄ አንቀጽ ሁለት አመሯ ላይ ያለው ሰናፌ የፈረሙት ሰነድ፣ በሽግግር መንግስቱ ምስረታ በፊት የፈረሙት ሰነድ፣ የሽግግር መንግስት ሲመሰረቱም በዚህ ረቂቅ ሰነድ ላይ ተመስርተው ነው የሽግግር መንግስቱ የተመሰረተ። ስለዚህ ቅድም እንዳልኩት ቲፒኤልኤፍ ያው እንደለመደው ኤርትራን በማስገንጠሉ በኩል እኔ ምንም ሚና የለኝም ይላል። ገብሩ ደግሞ እዚህ ጋር የለም፣ ኤርትራን መገንጠል የቅኝ ግዛት ጥያቄ ነው ብለን ኤርትራ እንድትገነጠል የድርጅቱ አቋምም ነበረ። ይህንንም ለማድረግ ሰናፌ ሄደን ከሌንጮ ጋር ኢሳያስና እነ በረከት ስላሴ ረቂቁን ረድተውን እዛ ላይ ተስማምተን ፈርመናል ነው የሚለኝ። ስለዚህ የሽግግር መንግስቱ ሲመሰረት ኦልሬዲ ኤርትራ ነጻ ሀገር ተብላ ተለቃለች፣ እዛ ሰናፌ ላይ በተደረገው ስምምነት መሰረት። ኤርትራን ያላካተተ የሽግግር መንግስት ምስረታ ሲካሄድ ከፍተኛ ውክልና የወሰዱት ቲፒኤልኤፍ ወይም ኢፒአርዲኤፍ ብለው 30 ወንበርና ከዛ ኦኤልኤፍ ደግሞ 12 መቀመጫ ይዘው የሽግግር መንግስቱ ቻርተር ላይ እንደተሳተፉ ነው የሚነግረን። በአጠቃላይ የሚለን ምንድን ነው? ፕሮሰሱ በቲፒኤልኤፍ እና በኦኤልኤፍ እና በኢፒኤልኤፍ ስምምነት የተካሄደ ነው ነው የሚለን። እንግዲህ ልብ በሉ በዛን ሰዓት ኢፒኤልኤፍም ሻቢያም ሆነ ቲፒኤልኤፍም ወይም ኦኤልኤፍም ኦሎፍም ኤልኤፍ ነው ያላቸው መጨረሻ ላይ አይደለም፣ ሊብሬሽን ፍሮንቶች ናቸው። ከኢትዮጵያን ስቴት ጋር ችግር ያለባቸው ድርጅቶች እና ኢትዮጵያን ለማፍረስ ሲንቀሳቀሱ የነበሩ ድርጅቶች ናቸው። እነዚህ ድርጅቶች የተስማሙበት ኢትዮጵያን ስቴት ለማፍረስ የተስማሙበትን ሰነድ ረቂቁን ቻርተር አድርገው ይዘውት የመጡት ይህንን ነው። የሽግግር መንግስት ምስረታው ላይ ደግሞ ይህን ሰናፌ ላይ ያረቀቁትንና የተስማሙበትን ሰነድ አጸደቁት። የሽግግር መንግስቱንም የመሰረቱት ቲፒኤልኤፍ፣ ፒአርዲኤፍ እና ኦኤልኤፍ ማጆሪቲ በሆኑበት አካሄድ ነው። ስለዚህ የህገ መንግስቱ ይዘት ምንጭ፣ ዋናው ምንጩ፣ የችግሩ ምንጭ ምንድን ነው ለሚለው ለዛሬው ጥያቄ አንዱ ማሳያው የችግሩ ምንጭ ኢትዮጵያን ስቴትን ሪዲፋይን አድርገው አፍርሰው አዲሲቱን ኢትዮጵያ ገንብተናል የሚሉን ሰዎች ብቻ የተሳተፉበት ሊብሬሽን ፍሮንቶች ብቻ የተሳተፉበትና የኢትዮጵያን የምስረታ ሂደት ወይም እንደ ሀገር የተቀመጠችበትን ሁኔታ የማይቀበሉ ሰዎች የመሰረቱት ስለሆነ ነው። ፋውንዴሽኑ የተንሻፈፈ ነው፣ ሊስተካከል አይችልም፣ ኮምፕሊትሊ ዲፋንክት የሆነ ህገ መንግስት ነው የሚባለው ፍልስፍናው፣ የህገ መንግስቱ ስፒሪት የሚሉት ወይም የህገ መንግስቱ መንፈስ፣ መንፈሱ ጽንሰ ሀሳቡ የሚወለደው አንታይ ኢትዮጵያን ከሆነ ማይንድሴት ስለሆነ ነው። ጸረ ኢትዮጵያ ነው የምንለው አንዱ ይሄ ነው። በትክክል እንዴት ጸረ ኢትዮጵያ እንደሆነ ወደፊት እናሳያለን። ስለዚህ የሽግግር ወቅት የህዝብ ተወካዮች ምክር ቤት ልብ በሉ ይህንን በቻርተሩ የጸደቀውን ተግባር በነሐሴ ወር በ1984 ዓ.ም በአዋጅ ቁጥር 24/1984 የህገ መንግስት አርቃቂ ኮሚሽን ማቋቋሚያ አዋጅ ብሎ የህገ መንግስት አርቃቂ ኮሚሽን አቋቁሟል። ማን ነው ይህንን ያደረገው? በቻርተር በዚህ ረቂቅ ሰናፌ ላይ በነበረው ረቂቅ መሰረት የሽግግር መንግስት አቋቋሙ። ኦኤልኤፍ፣ ቲፒኤልኤፍ፣ ሻቢያ ኦብዘርቨር ነው እዚህ ላይ የሽግግር መንግስቱ ሲቋቋም። የሽግግር መንግስቱ ሲቋቋም የሽግግር መንግስት ቻርተሩ ላይ ምን ይላል? የሽግግር መንግስት ቻርተሩ አንቀጽ ሁለት
አመራው ላይ ላምብላችሁ አንቀጽ 2 እንዳለ ላምብላችሁ ይሄ የሽግግር መንግስቱ ቻርተር አንቀጽ 2 ላይ የብሔሮች ብሔረሰቦችና ህዝቦች የራስን እድል በራስ የመወሰን መብት ተረጋግጧል። በዚህ መሰረት እያንዳንዱ ብሔር ብሔረሰብና ህዝብ የራሱን ማንነት የመጠበቅና የማስከበር ባህሉን ታሪኩን የማበልጸግ እንዲሁም በቋንቋ የመጠቀምና ቋንቋውን የማሳደግ መብት አለው። ለ በራሱ የተወሰነ መልካም ምድራዊ ክልል ውስጥ የራሱን ጉዳይ በራሱ የማስተዳደር እንዲሁም በማዕከላዊ መንግስት ውስጥ በነጻነት አድሎ በሌለበትና ተገቢ የሆነ ውክልና አግባብ ውጤታማ ተሳትፎ ማድረግ አለበት። አመራዋ የሚመለከተው ብሔር ብሔረሰብ ህዝብ ከላይ የተጠቀሱት መብቶች ታገዱ ተረገጡ ወይም ተሸላረፉ ብሎ ባመነበት ጊዜ የራሱን እድል በራሱ እስከ ነጻነት የመወሰን መብት ተግባራዊ ማድረግ መብት አለው ይላል። ይሄ አንቀጽ 1 ይቅርታ አንቀጽ 2 ከሃ እስከ አመራዋ ያለው ነው ያነበብኩላችሁ። ከዛ ክፍል 3 ውስጥ የሽግግር መንግስት አወቃቀርና ተዋጽኦ ይላል። ምን ይላል? አንቀጽ 6 የተወካዮች ምክር ቤትና የሚኒስትሮች ምክር ቤትን ያዘ የሽግግር መንግስት ይቋቋማል። ልብ በሉ ምንና ምን የተወካዮች ምክር ቤትና የሚኒስትሮች ምክር ቤትን ያዘ የሽግግር መንግስት ይቋቋማል። የተወካዮች ምክር ቤት ከብሔራዊ ነጻነት ንቅናቄዎች ከሌሎች የፖለቲካ ድርጅቶችና ከታዋቂ ግለሰቦች የተውጣጡ 87 የበማይበልጡ አባላት ይመሰረታል። አንቀጽ 8 በአዲስ ህገ መንግስት ላይ ተመስርቶ በህዝብ ለሚመረጥ መንግስት ስልጣን እስኪያስረክብ ድረስ የሽግግር መንግስቱ ህጋዊና ፖለቲካዊ ኃላፊነቶችን በሙሉ በመያዝ አገሪቱን ያስተዳድራል ይላል። አሁን የሽግግር መንግስቱ ሲመሰረት ምንድነው የሚመሰረተው? ሁለት ነገር፣ የተወካዮች ምክር ቤት which is መንግስት ማለት ነው እና የሚኒስትሮች ምክር ቤት። አሁን እዚህ ጋር ኢንትረስቲንግ የሚያደርገው ምንድነው እነዚህ የሽግግር መንግስቱ ነው የመሰረቱት ቲፒኤልኤፍ እና ኦኤልኤፍ ነው ብለን የተወካዮች ምክር ቤት ሊቀመንበር መለስ ዜናዊ ነው፣ አፈጉባኤው ማለት ነው። የተወካዮች ምክር ቤት የሽግግር መንግስቱ ሊቀመንበር መለስ ዜናዊ ነው፣ የሁለቱም ማለት በሽግግሩ ጊዜ የነበሩት። ስለዚህ መለስ የሚመራው የሽግግር ምክር ቤትና መለስ የሚመራው የሚኒስትሮች ምክር ቤት የሽግግር መንግስቱ ምክር ቤት አዲስ ህገ መንግስት አርቃቂ ኮሚሽን እንዲያደራጅ ስልጣን ሰጠው ማለት ነው። ምክንያቱም በቻርተሩ ይሄንን ነው የሚለው። የሽግግር መንግስቱ የሽግግር ጊዜው መንግስት ሰላይ ምን ይላል? የህገ መንግስት አርቃቂ ኮሚሽን ያቋቁማል ይላል ከተሰጠው ተግባሮች ውስጥ። አሁን እነዚህን የአርቃቂ ኮሚሽኑን ደግሞ መርጦ የሚያቀርበው ማን ነው? የተወካዮች ምክር ቤት ነው። የሽግግሩ ተወካዮች ምክር ቤት ነው። የሽግግሩ ተወካዮች ምክር ቤት ደግሞ እንዳልኳችሁ አፈ ጉባኤው መለስ ዜናዊ ነው፣ ሊቀመንበሩ መለስ ዜናዊ ነው። ውስጥ ያሉት አብዛኛውን መቀመጫ የያዙት ቲፒኤልኤፍ እና ብአዴን እና ኦፒዲዮ እና ኦኤልኤፍ ናቸው። አንድ ላይ ባሏቸው 42 መቀመጫ። ስለዚህ ያወጡት አዋጅ ይሄ የቻርተሩ ጊዜ የነበሩት ሰዎች ያወጡት አዋጅ የአርቃቂ ኮሚሽን አዋጅ በሚል ያወጡት አዋጅ ቁጥር 24 ህዝባር ቁጥር 1984 ላይ በሽግግር ቻርተሩ መሰረት የሽግግር መንግስቱ ህዝብ ተወካዮች ምክር ቤት ነው። ቻርተሩ የሚለን የህዝብ ተወካዮች የሽግግር መንግስቱ መንግስት ምክር ቤቱ፣ የምክር ቤቱ አፈ ጉባኤ ደግሞ የሽግግር መንግስቱ ፕሬዚዳንት የነበረው መለስ ዜናዊ። ይሄ ማለት ነው ማለት ነው ፕሬዚዳንትም ነው አፈ ጉባኤም። የህገ መንግስት አርቃቂ ኮሚሽን በተወካዮች ምክር ቤት የተሰየሙ ተልእኳቸውን፣ ስልጣናቸውን፣ ኃላፊነታቸው በህግ ተዘርዝሮ የተሰጣቸው 29 የህገ መንግስት አርቃቂ ኮሚሽን አባላት ሲሆን በኮሚሽን ውስጥ የአባላቶችን አስተዋጽኦ በሚመለከት በአዋጁ አንቀጽ 7 ንዑስ አንቀጽ 2 ምን ይላል? ከተወካዮች ምክር ቤት 7 እንግዲህ አርቃቂ ኮሚሽኑ ነው የህገ መንግስት የሚያረቀው ኮሚሽን፣ ከተወካዮች ምክር ቤት 7 ከፖለቲካ ድርጅቶች 7 ከሰራተኛ ማህበራት 3 ከኢትዮጵያ ንግድ ምክር ቤት 3 ከህግ ባለሙያ ማህበራት 2 ከኢትዮጵያ መምህራን ማህበራት 2 ከኢትዮጵያ የጤና ባለሙያዎች ማህበር 2 ከሴቶች ተወካይ 3 አባላት እንደተካተቱበት ለመረዳት ይቻላል። የአርቃቂ ኮሚሽኑ ዋና ተልእኮን በሚመለከት ደግሞ ምን ይላል? በቻርተሩ መንፈስ የትኛው ቻርተር? የሽግግር መንግስቱ ቻርተር ረቂቁ የተሰራው ሰናፌ ኢሳያስ መለስና ሌንጮ የፈረሙት። ልብ በሉ የአርቃቂ ኮሚሽኑ ዋና ተልእኮን በሚመለከት
በቻርተሩ መንፈስ አዲስቷ ዲሞክራሲያዊት ኢትዮጵያ የምትመሰረትበትና የምትተዳደርበትን ህገ መንግስት ማርቀቅ ይላል። ምን ይያችኋል? ባለፈው አዲስቱ ኢትዮጵያ ሲሉ ኮድ ወርድ ነው ለነሱ። አዲስቱ ኢትዮጵያ ማለት እነሱ ከ91 ከጫካ ተመጡ በኋላ እንደ አክሲዮን ማህበር ለዋላይ ስልጣን ባለቤትነትን ከያንዳንዱ ዜጋ ነጥቀው በየብሔረሰቦችና ህዝቦች ለሚባሉ ቡድኖች ሰጥተው እነዚህ በየብሔረሰቦችና ህዝቦች በስምምነት መጥተው አዲስቷን ኢትዮጵያ መሰረቱ ነው የሚሉት። ስለዚህ 91 ላይ እናንተ መጣቁት የ3000 4000 5000 ዓመት ታሪክ አለ ኢትዮጵያ የሚለውን አፍርሰናል። እሱን አፍርሰን አዲስቷን ኢትዮጵያ በቻርተሩ መንፈስ ዲሞክራሲያዊ ኢትዮጵያ የምትመሰረትበትና የምትተዳደርበት ህገ መንግስት ማርቀቅ ነው ያለው። ረቂቁን በሽግግር ወቅት ለነበረው ተወካዮች ምክር ቤት ማቅረብና እንግዲህ ቻርተሩ ላይ የተሰጣቸው እንዴት ነው ይሄ ምን ይላል? ረቂቁን በሽግግር ወቅት ለነበረው ተወካዮች ምክር ቤት ማቅረብና የምክር ቤቱን ስምምነት ሲያገኝ ለህዝብ ውይይት ማቅረብ። ከህዝብ ውይይት በተገኘው አስተያየት መሰረት ረቂቁን በማሻሻል የመጨረሻ ረቂቁን አዘጋጅቶ በተወካዮች ምክር ቤት ማጽደቅ። በተወካዮች ምክር ቤት የጸደቀውን ረቂቅ ለህገ መንግስት ጉባኤ ማቅረብ እንደሆነ አዋጁ አንቀጽ 4 ላይ ይደነግጋል። ከሽግግር መንግስቱ ቻርተር ዝግጅት ጀምሮ የኮሚሽኑን አባላት እስከ መሰየም ከዛም የኮሚሽኑ ተጠሪነት በራሱ ይሄ ህገ መንግስት ምንም አይነት ተቀባይነት እንዳይኖረው የሚያደርግን በሻቢያ ሎየሮች እገዛ ተደርጎለት በመለስ ተጽፎ የሌንጮን ሁኔታ ይሁንታ አግኝቶ ተፈርሞ የመጣ ነው። ስለዚህ ህገ መንግስቱ ማንጸባረቅ ያለበትና ምን አይነት መንፈስ ያለው ህገ መንግስት መኖር እንዳለበት ሳይቀር ቻርተሩ ላይ አለ። ምንድነው የሚለው? ተልእኮውን በሚመለከት በቻርተሩ መንፈስ ነው የሚል። ቻርተሩ መንፈስ ምን እንደሆነ ቀደም አይተናል። ስለዚህ ቻርተሩን በማዘጋጀት ህወሓት፣ ሻቢያ እና ኦነግ ዋናዎቹ እንደነበሩ ማይተናል። ገብሩ ነግሮናል፣ እስከ ፎቶግራፉ አስቀምጦልናል። በሰላም ጉባኤው የጸደቀው በዋናነት ደግሞ እነዚህ ሶስት ድርጅቶች ያሰናዱት ሰነድና የፈረሙበት ሰናፊ ላይ የነበረው ረቂቅ ነው ማለት ነው። ስለዚህ መንፈሱ የሚቀየው ከዛ ነው። እነዚህ ድርጅቶች ደግሞ አንተ ኢትዮጵያን ስቴት እና ሊብሬሽን ፍሮንቶች ናቸው። ስለዚህ ገና ሲጀመር ለዚህ ነው እሳቤው ፍልስፍናው ጸረ ኢትዮጵያ ነው የምንለው በሊብሬሽን ፍሮንቶች የተመሰረተና ምን መምሰል እንዳለበትም እነሱ በወሰኑት እንጂ ኢትዮጵያኖችን ያሳተፈ ሰነድ ባለመሆኑ ይሄ ህገ መንግስት ተቀባይነት የለውም፣ መፍረስ አለበት፣ በአዲስ መልኩ መጻፍ አለበት የምንለው። ሶ ምን ሆነ ከዚህ በኋላ? ምክር ቤቱ ይሄ ሽግግር ምክር ቤቱ ባወጣው አዋጅ መሰረት አርቃቂ ኮሚሽኑ ተቋቋመ። አርቃቂ ኮሚሽኑ ደግሞ አባላቱን የመረጠው ራሱ ኢህአዴግ ይሄ ኮሚሽኑ ነው። ስለዚህ ኢህአዴግ በቀድሞ ፕሬዝዳንቱ በነጋሶ ጊዳዳ እና በቀድሞ የተወካዮች ምክር ቤት አፈ ጉባኤ በአቶ ዳዊት ዮሐንስ ተወከለ። እነዚህ 29 አርቃቂ ኮሚሽን ውስጥ ማለት ነው ራሳቸው የመረጣቸው ውስጥ። በዚህ ላይ ይሄ አርቃቂ ኮሚሽኑ ነው። ከዛ ደግሞ ለማስደቅ ሌላ ጉባኤ ተካሄዶ ሌላ ቡድን ፈጠሩ። ለማስደቅ ደግሞ የተመረጡትን ስታዩ በጣም ነው የሚያስቀው። ለማስደቅ የተመረጡት ህገ መንግስትን መረዳትና መገንዘብ ወይም መተንተን የሚችሉ ሰዎች አልነበሩ። ይሄንን እንደሚችሉ ይሄን ማሟላት እንደሚችሉ ምንም አይነት መስፈርት አልነበሩ። አማካሪም አልተቀጠረላቸው፣ አድቫይዘርም የላቸው። ዝም ብለው የተወሰኑ ሰዎች መርጠው እንዲህ አርቃቂ ኮሚሽኑ የጻፈውን ቻርተሩ ላይ የነበረውን ሰናፊ የተስማሙበትን ዶክመንት ጸረ ኢትዮጵያ የሆነውን ሐሳቤ እንዲያጸድቁ ነው የተቀመጡት። there is no how ምንም አይነት ኳሊፊኬሽን ምንም አይነት ሪኳየርመንት አልነበረበት። 40 ቀን ግን ፈጅቷል እነዚህ ሰዎች። ስለዚህ ከጥቅምት 19 1987 ጀምሮ የማጽደቁን ሂደት በመጀመር ህዳር 29 ቀን 1987 ማለትም በአረባኛው ቀን አጸደቁት ማለት ነው። ሶ ይሄንን የመሩትን እንግዲህ ያጽዳቂውን ጉባኤ በሰብሳቢነት የመራው ነጋሶ ገዳዳ፣ ምክትሉ አዲሱ ለገሰ፣ ጸሐፊው አባተ ኪሾ ይሄ ነበር። ኮሚቴዎቹ የተለያዩ ሰብ ኮሚቴዎችን የመራው አብዱል መጂድ ሁሴን፣ ግርማ ብሩ፣ አረጋሽ፣ እነወይ ገብረ መድን እነዚህ ናቸው አጋፋሪ ሆነው የተለያዩ ኮሚሽኖችን ሲመሩ የነበሩና ህገ መንግስቱ የጸደቀበት መንገድ። ኦኬ ሶ ከዚህ የምንረዳው ነገር ምንድን ነው? ጽንሰ ሐሳቡም የመጣበት የረቀቀበትም
ቻርተሩ የተቋቋመበትም አርቃቂ ኮሚሽኖቹ ያውጡ የአርቃቂ ኮሚሽንም ተብሎ ወጣው አዋጅ ያውጡት ሰዎች የወጣውም አዋጅ መንፈሱ በሙሉ የሚመጣው እዛ ሰናፌ ላይ መለስና ሊንጆ ኢሳያስ በፈረሙት ሰነድ መሰረት እንጂ ኢትዮጵያኖችን ማዕከል ባደረገ መንገድ አለመሆኑ በደንብ እምናየው። ስለዚህ ከጅምሩ የተንሻፈፈ ነው፣ ጽንሰ ሐሳቡ የተንሻፈፈ ነው። ይሄ ደግሞ የሚያሳየው አገርን አንድ ለማድረግ ወይም ወደፊት ዲሞክራሲያዊ ስርዓትን ለመመስረት ሳይሆን ኢትዮጵያ ስቴት ላይ ያላቸውን ጥላቻና ኢትዮጵያን እንደ ስቴት ለማፈራረስ ያስቡና ያስቡ ብቻ ሳይሆን ለዛ ትጥቅ አንስተው ሲፋለሙ በነበሩ ኃይሎች መሆኑ ግልጽ እንዲሆን ስለሚያስፈልግ ነው። ስለዚህ የህገ መንግስቱ የይዘት ችግር ቴክኒካሊ ምን እንደሆነ ላስት ዊክ አይተናል። የይዘቱ ችግር ምንጭ ደግሞ ከየት እንደመጣ ዛሬ አይተናል ማለት ነው። አንደኛው ምንጭ አይደለም። ስለዚህ ይሄ ህገ መንግስት የጸረ ኢትዮጵያ ቡድኖች አመለካከትን ጽንሰ ሐሳብን ይዞ ኢትዮጵያን ስትወጥ የሚጠሉ ኦኤልኤፍ፣ ቲፒኤልኤፍ እና ኢፒኤልኤፍ አንድ ላይ ሆነው ይዘውት የመጡት ዶክመንት ነው። ይህንን ኢትዮጵያን የሚጠሉበትን መንገድ ኢትዮጵያን ስቴት ለማፈራረስ ደግሞ የተጠቀሙበት ሚንስ ምንድን ነው? እንዴት ነው ጸረ ኢትዮጵያ የሆነው? ይህንን ለማራመድ የተጠቀሙበት እነዚህ ኮሎኒያሊስት ዲዛይን ያደረጉትን ስትራቴጂ ነው የተጠቀሙት። ኢትዮጵያን ማፈራረስ የሚለው ላይ ምንድን ነው ኮሎኒያሊስት ዲዛይን ያደረጉትና ቲፒኤልኤፍ ያስፈጸመው ወይም ኢምፕሊመንት ለማድረግ ባለፈው 30 ዓመት አሁን ደግሞ ብልጽግና ተከትለው የሚያራምደው ኢትዮጵያን ለማፍረስ የሚለው እሳቤ ላይ ኮሎኒያሊስቶቹ ያስቀመጡት ስትራቴጂ ምን ነበር? እንዴት ቲፒኤልኤፍ ያንን ኦፕሬሽናላይዝ አደረገው? መዋቅር ሰጥቶ እንዴት ተጠቀመበት የሚለውን በግልጽ እናያለን ማለት ነው በሚቀጥለው ሴሽን ላይ። ዛሬ ወደዛ ከገባን ሰፊ ስለሚሆን እዚህ ጋር አቆመዋለሁ።